በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ዛሬ የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በሞተ ሥጋ ተለይተውናል። ሐዘኑ የመላ ኢትዮጵያ አብያተ ክርስቲያናት ምእመናን፣ ካህናት የሁሉም ሐዘን ነው። እንዲሁም በውጭ ያሉትም በውስጥም ያሉትም ኢትዮጵያውያን ክርስቲያኖች ሁሉ የሚያዝኑበት ሐዘን ነው። መቼስ ሰው ምንጊዜም ቢሆን ወደዚህ ዓለም ከመጣ ወደ አምላኩ ወደ ፈጠረው ወደ አምላኩ መሄዱ አይቀርም ማንም ቢሆን እና በዛሬው ዕለት እግዚአብሔር ፈቅዶ ደግሞ የቅዱስ ሲኖዶስ አባላት በብዛት በዚህ በአዲስ አበባ በተገኙበት ጊዜ መሆኑ በጣም የሚያስደስት ነው እና ሐዘናችን መቼስ ከባድ ነው። ሰው እንግዲህ በዚህ ለዚች ቤተ ክርስቲያን መቼስ ያላቸው እድሜያቸው ልክ ከሕፃንነት እስከ እረፍት እስካሁን ድረስ ቤተ ክርስቲያናቸውን አገልግለው ባርከው ቀድሰው ናዘው አስተምረው ያረፉ ብፁዕ ወቅዱስ አባታችንን እግዚአብሔር አምላክ በመንግስቱ ይቀበልልን። እግዚአብሔር አምላክ ከቅዱሳን ሰማዕታት ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ነፍሳቸውን ይደምርልን። እግዚአብሔር አምላክ እኛም ሁላችንንም እግዚአብሔር በቅዱስ መንፈሱ ያጸናን ያረጋጋን። አሜን።